በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ አድማጮቻችን? የሰኔ 19 ቀን 2007 ዓ.ም ከድምፀ ተዋሕዶ ሬዲዮ ዝግጅት የሚተላለፈውን ሳምንታዊ የሬዲዮ ዝግጅታችንን ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የምናስተላልፈው እኔ ትዕግስት አፈረና ደመላሽ ኃይለማርያም ነን። አድማጮቻችን፣ ከሰኔ 26 እስከ መስከረም 25 ያለው ጊዜ ዘመነ ክረምት በመባል ይጠራል። ዘመነ ክረምት ዘመነ ውሃ ማለት ነው። እንግዲህ በዚህ ዘመን ውስጥ ውሃ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ቢሆንም በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሶስቱ ባህርያት ጋር እንደሚኖር ሊቃውንተ ቤተ ክርስቲያን ይናገራሉ። ይህ ዘመን ስለ ስነ ፍጥረት ዘርዘር ባለመልኩ የሚነገርበት ዘመን ስለሆነ ፍጡርን ከፈጣሪ፣ መናን ከተመጋቢ ለይቶ የሚያሳይና የሚያሳውቅ ዘመን ነው። የመጀመሪያው ዝግጅት ይህንኑ የተመለከተ ይሆናል። ባልደረባችን ወንደሰን ክፍሌ ሊቃውንተ ቤተ ክርስቲያንን በማነጋገር እንደሚከተለው አሰናድቶታል። ዝናማት አድማጮቻችን፣ አሁን ያለንበት ጊዜ ማለትም ከሰኔ 26 ቀን ጀምሮ ያለው ወቅት ዘመነ ክረምት እንደመሆኑ መጠን ስለ ዘመነ ክረምት ምንነት ልናስደምጣችሁ ወደድን። በርዕሰ ጉዳዩ ላይ ደግሞ አንድ እንግዳ ጋብዘናል። እንግዳችን ለሬዲዮ መርሃ ግብራችን አዲስ እንግዳ አይደሉም። ቢሆንም ግን ወደ ዝግጅቱ ከመግባታችን በፊት ራሳቸውን ያስተዋውቁናል። እስከ ዝግጅት ፍጻሜ ድረስ አብራችሁን ቆዩ። መሰናዶውን ያዘጋጀሁላችሁ ወንደሰን ክፍሌ ነኝ። ስሜ መምህር ማይበል ፈጠነ፣ የመጻሕፍት ትርጓሜና የቅኔ መምህር ነኝ። እሺ፣ ወደ መጀመሪያው ጥያቄያችን ስንገባ ከስነ ፍጥረት በመነሳት ስለ ዘመነ ክረምት ቢነግሩን። እሺ፣ ከስነ ፍጥረት በላይ የስነ ፍጥረት ባለቤት ሰማይ ምድርን የፈጠረ ፀሐይ፣ ጨረቃ፣ ከዋክብትን ተፈጥሮን በጠቅላላ የሰጠን እግዚአብሔር አለ። ስነ ፍጥረትን ስናነሳ እግዚአብሔርን ማንሳታችን የግድ ነው። እግዚአብሔርን ስናነሳ ነው ለስነ ፍጥረት ፈጣሪ መኖሩን ስናምን፣ ፈጣሪ መኖሩን ስናውቅ። እንደውም አባቶቻችን እነ ሙሴ ጸሊም እነ አብርሃም በስነ ፍጥረት ተመራምረው አምላካቸውን ያወቁ እነሱ ናቸው። ያ ማለት መምህር ሳያስተምራቸው ሌላም መጽሐፍ ሳያነቡ በስነ ፍጥረት ያወቁበት እግዚአብሔር ነው። እና ስነ ፍጥረትን ማወቅ እግዚአብሔርን ማወቅ ነው። ምናልባት ህንፃውን ከማወቃችን በፊት ማድነቅ ያለብን ሐናጺውን ነው። የህንፃው ሰሪ፣ የህንፃው መሰረት ወይንም መሐንዲሱ ሐናጺው እንደመሆኑ ሁሉ የስነ ፍጥረትን ባለቤት እግዚአብሔር ነው። እና ከስነ ፍጥረት ተነስተን ስለ ክረምት እንመጣለን። ከስነ ፍጥረት ስንነሳ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚል ያለ። እንግዲህ ሰማይና ምድርን ፈጠረ ሲል የስነ ፍጥረት መሰረቱን እግዚአብሔር ጥሏል ማለት ነው። ኪነ ጥበቡን ገልጿል ማለት ነው። ካሊነቱን ገልጿል ማለት ነው። ሌሎች ይህንን መፍጠር አይችሉም። ሌሎች ሰማይና ምድርን ማስገኘት አይችሉም። ሌሎች ስነ ፍጥረትን ማስገኘት አይችሉምና ሌሎች የምንላቸው ከዚህ ጋር እንደው ምናቸው ሌሎች የሚል አድማጭ ወይንም ጥያቄ ከተነሳ አማልክት ተብለው በስም አማልክት የሚጠሩ ነገር ግን አማልክት ያልሆኑ አሉ። ስሙን ይዘው ግብር ግን የሌላቸው ፈጣሪ ነን ብለው የሚያሰግዱ ፍጡራን እንጂ ፈጣሪ ያልሆኑና እግዚአብሔር የስነ ፍጥረት ባለቤት ነው። ሲፈጥር መጀመሪያ ሰማይና ምድርን ፈጠረ። እነዚህ ዛሬ የምናውቃቸው የምናገኛቸው ሁሉ ከዚያ የተከፈሉ ናቸው። እነዚህ ስነ ፍጥረት ክረምትን በለው በጋን በለው ሰውን በለው ሰው ማለት ራሱ
ከምድር አይደል ከምድር አፈር አይደል የተገኘ ሰው። ስለዚህ ከዚያ ጀምሮ እግዚአብሔር የስነ ፍጥረት ባለቤት ነው። ስነ ፍጥረት የሚለው ትርጉሙን እንየውና ግሱን። ስነ ፍጥረት ማለት ሰናይ ፍጥረት ማለት ነው፣ በጠቅላላ የሚሰጠን ማለት ነው። ሌሎችንም እዚህ ጋር ስናያቸው አሁን ስነ ምግባር ይባላል፣ ሰናይ ምግባር ማለት ነው። ይህም ከመጽሐፍ ቅዱስ ከዛው ከእግዚአብሔር ከተናገረው ወሬ እግዚአብሔር ከመሰናይ ውእቱ፣ እግዚአብሔር የፈጠረው ሁሉ መልካም በጎ ጥሩ እንደሆነ ተመለከተ ከተባለው ከዚያ የተወሰደ ነው እና ስነ ፍጥረትን እንደዚህ እናየዋለን። እንግዲህ እግዚአብሔር ስነ ፍጥረትን ፈጥሯል፣ ስነ ፍጥረት ለእኛ ተፈጥረዋል፣ እኛም ከስነ ፍጥረት አንዱ ነን። ሰው እዛ ነውና የተገኘው። ነገር ግን እግዚአብሔር ሰውን የስነ ፍጥረት ባለቤት አድርጎ ነው የፈጠረው። ከስነ ፍጥረት ባለቤት አንዱ ደግሞ እኛ ዛሬ የክረምት ባለቤቶች ነን። ምክንያቱም ክረምት እኛን ነው የሚያገለግለው፣ እኛ ክረምትን እንገለገልበታለን። ልክ አንድ ገበሬ በሬ ገዝቶ እንደሚያርሰው፣ አንድ ገበሬ አንድ በቅሎ ገዝቶ እንደሚገለገለው ሁሉ እግዚአብሔር ሳንከፍል ዋጋ ሳናወጣ የሰጠን አንዱ ክረምት ነው። ክረምትን እንዲያየ ነው እንሄዳለን። በቤተ ክርስቲያን አስተምህሮ ዘመናት በስንት ይከፈላሉ? በቤተ ክርስቲያን አስተምህሮ ትክክለኛ ጥያቄ ነው። ምክንያቱም ከስነ ፍጥረት ስንመለከተው እግዚአብሔር ለሀጣንም ለጻድቃንም ዝናም ያዘንማል ነው የሚለው ወንጌላዊው ቅዱስ ማቴዎስ። ይህ ማለት ወደ ቤተ ክርስቲያን ስናመጣው ግን እግዚአብሔር ዘመናትን ከፈጠረ በኋላ ሊቃውንት ደግሞ ከፋፍለውታል። ይህን ስነ ፍጥረትን ብቻ አይደለም የከፋፈሉት፣ በመሰረቱ የቤተ ክርስቲያን ሊቃውንት ዘመነ ነቢያት አለ፣ ዘመነ ሐዋርያት አለ፣ ዘመነ ሊቃውንት አለ፣ ዘመነ ሰማይታት እያሉ እንደከፈሉት ሁሉ አንድ ዓመቱን ደግሞ በአራት አበይት ክፍል ከፍለውታል። ቅዱስ ያሬድ በአራት አበይት ክፍል ከፍሎ አይቶታል። ይህ ማለት ሰው እግዚአብሔርን ለማመስገን እንዲመቸው ነው። ልክ ዛሬ ክረምት ላይ ተነስቶ ሌላ የከሰሙትን የደረቁትን የበጋዎችን ዝማሬ አምጥቶ እንዳይዘምር ወይንም ደግሞ ያንን እንዳያጠላልፈው ነው። እግዚአብሔር በክረምት የሚመሰገንበትን ይህንን ክረምት የሰጠህን ተብሎ መመስገን አለበት። በጋም ላይ ደግሞ ፍሬውን የሰጠህን ዛሬ ቅጠሉን ነገ ደግሞ ፍሬውን የሰጠን እግዚአብሔር ስለሆነ ዛሬ አሁን ዘርዘርተን ቅጠል የምናይበት ኋላ በጋ ደግሞ ፍሬ የምንለቅምበት የምንሰበስብበት ዘመን ነው እና በቤተ ክርስቲያን ደረጃ ከአራት ይከፈላሉ። እነዚህም ከበጋ ብንጀምር በጋ አለ። ከዚያ መጸው የምንለው ወርሃ መጸው የምንለው አለ። ከዚያ ጸደይ በአራተኛ ደረጃ ዘመነ ክረምት ነው። ዘመነ ክረምት ከሰኔ 26 ጀምሮ እስከ መስከረም 25 ቀን ያለው ዘመነ ክረምት ይባላል። ከመስከረም 26 እስከ ታኅሳስ 25 ያለው ደግሞ መጸው የምንለው ነው። ከታኅሳስ 26 እስከ መጋቢት 25 በጋ የምንለው ነው። ከመጋቢት 26 እስከ ሰኔ 25 ደግሞ ጸደይ የምንለው የበልግ ዘመን የምንለው ነው። ዘመነ ክረምት ማለት ምን ማለት ነው? እሺ፣ ዘመነ ክረምት ማለት ዘመን ማለት ሁሉንም የሚያጠቃልል ነው። እነዚህ በዓመት የሚገኙትን 365 ቀናትን የሚያጠቃልል ነው ዘመን የምንለው ማለት ነው። ከዚያም ከፍ አድርገን ካየነው ዘመን የሚባለው አምላካችን እግዚአብሔር ሰማይና ምድርን ከፈጠረበት ጀምሮ እስከሚያሳልፍበት ያለው ዘመን ነው። ከዚያም ከፋፍለነዋል። ለምሳሌ ክርስቶስ ሰው ሲሆን እስኪሆን ድረስ የነበረውን ዘመኑን ዓመተ ፍዳ፣ ዓመተ ኩነኔ ብለን የጨለማ ዘመን እንደሆነ አይተንበታል። ክርስቶስ ከተወለደ እስከ ዕለተ ምጽአት ያለውን ደግሞ ዘመነ ስጋዊ፣ ዓመተ ምሕረት፣ የምሕረት ዘመን፣ የምሕረት ዓመት እያልን እናነሳዋለን እና ዘመን የሚለው ጠቅላላ ሁሉንም የሚያጠቃልል ነው። እግዚአብሔር ዓለምን ከፈጠረበት ጀምሮ እስከሚያሳልፍበት ያለው ይህ ዘመን እየተባለ ነው የሚኖረው። ክረምት ማለት ግን አሁንም ትልቁ ነገር ክረምት፣ ዘመነ ክረምት ማለት የክረምት ወቅት ማለት ነው። የበጋ ወቅት አለ፣ የክረምት ወቅት አለ። በሌላም ነገር ስናየው አሁን አንተና እኔም እንደዚህ ቁጭ ብለን ዛሬ ምናልባት የስራ ዘመናችን ነው አደለ? ነገ ደግሞ የእርጅና ዘመን ተከትሎን ከስራም እንደዚሁ ልናርፍ እንችላለን። ከዚያም ደግሞ የምንሞትበት ዘመን አለ፣ የሚገርመው ነገር ማለት ነው። እና ዘመነ ክረምት ማለት ክረምት ለሰው ልጅ አገልግሎት የሚሰጥበት ዘመን ማለት ነው። እስቲ ዘመነ ክረምት ምሳሌ ካለው ቢነግሩን። ዘመነ ክረምት እንግዲህ በእውነቱ ይሄ ክረምት በብዙ ነገር ነው የሚመሰለው። አንዱ ትልቁ ነገር ግን ክረምት የእድሜ ምሳሌ ነው። የዚህ የኛ እድሜ የህይወታችን ምሳሌ ነው። ያ ማለት በክረምት ሰው ይዘራል፣ ሰው ዘር ይዘራል፣ ያርማል፣ ይኮተኩታል፣ ያጥራል፣ ይቀጽራል። በጋ ፍሬ ለማግኘት በክረምት ላይ ገበሬ ይወጣል፣ ይወርዳል፣ እሾህ እየወጋው
እንቅፋት እየመታው እንዲሁ ጭቃይ በላዩ ላይ እየሄደበት በማዕበል በጎርፍ እየተዳፋ ስራ የሚሰራበት ዘመን ነው ይህ ክረምት ማለት ነው። ምክንያቱም ቅዱስ ዳዊት ለይዘሩ ባንብ ወበሐሴት ያረሩ ሶበሰ ያጉሩ ወፈሩ እንዘይበክዩ ለይዘሩ ባንብ በክረምት የሚዘሩ በእንባ ጭምር ይዘራሉ ማለት ነው። በክረምት የሚዘሩ ሰዎች በእንባም ይዘራሉ። ላዩ ውሃ ታቹ ውሃ ሆኖባቸው ሞፈር ቀንበር በጫንቃቸው በትከሻቸው ተሸክመው ዘር ቋጥረው እግዚአብሔርን ያበቅልልና ለፍሬ የሚያደርሰዋል ብለው በመከራ በእንባ ይዘራሉ። ይሄ ብቻ አይደለም፣ በሬ የሌለው ሊኖር ይችላል። ሁሉም ሰው ሀብታም ሊሆን አይችልም። በሬ የሌለው ሊኖር ይችላል፣ ሞፈር የሌለውም ሊኖር ይችላል። እንደው እንዳጋጣሚ ከሆነ ሊሰበርበትም ይችላልና ይህንን ሁሉ መከራ ታግሶ ትልቅ መከራ ነው ለገበሬዎችና ይህንን ታግሶ እንባ ይዘራል አለ። የሚለቀመው ደግሞ አለ ወበሐሴት ያረሩ ገበሬዎች ደግሞ ይህንን በበጋ የዘሩትን ነገር በደስታ ነው እንትን የሚሉት አለ የሚለቅሙት። ምክንያቱም ፍሬ አፍርቶ አንድ ፍሬ ዘርተው 30 ፍሬ ያታፈራለች አች አንዷ ማለት ነው። አንዷ ቅንጣት 30 ይዛ ተነሳለች። እንግዲህ ይህንን እያባዛኸው ስትሄድ ትላንትና እግዚአብሔርን አምነን የረጨ ነው የዘራ ነው ነገር ከምድር ማህፀን ላይ ይበቅልና ያ ነገር ለፍሬ ይደርሳል ማለት ነው። ሰውም እንደዚህ ነው። በቃ ዛሬ አሁን መንግስተ ሰማያት አለች አይደለ? ግን በአይነ ስጋ አይተናት እናውቃለን? አይተናት አናውቅም። እሱም በራሱ አዲስ ምድር አዲስ ሰማይ ነው ያላት። አይን ያላየው ጆሮ ያልሰማው ነው። የመንግስተ ሰማያት ጣይመ መንግስተ ሰማያት እንደዚህ አነች። እናነ ቅዱስ ጴጥሮስ ምን አድርገዋል መሰለህ? የመንግስተ ሰማያት ምስጢር ሲገባቸው በሰይፍ ታረዱላት፣ እንደ ሽንኩርት ተቀረደዱላት፣ እንደ ሽንኩርት ተከተፉላት። ለዚች ለመንግስተ ሰማይ ማለት ነው። ይህ ምን እያረጉ ነው መሰለ? ገበሬ ቅድም ዘር ይዘራ እንደነበረው አሁን ደግሞ እነሱ ደግሞ በመንግስተ ሰማያት እርሻ ላይ ደግሞ ደማቸውን እየዘሩ ነው፣ አካላቸውን እየገበሩ ነው፣ እየተደበደቡ እየተገረፉ ነው። ያው መከራ ሲመጣ እንደማንም ሰው ሰው እንደመሆናቸው እያዘኑ መከራውን በጸጋ እየተቀበሉ ነገር ግን ሰውነታቸው እየተሰቀቀች ገበሬ እየተሰቀቀ እንደሚያርሰው እንደሚቆፍረው ሁሉ ጻድቃን ሰማዕታትም መከራ ይቀበላሉ፣ ይሰግዳሉ፣ ይጾማሉ፣ ከዚህም በላይ ከአጋንንት ጋር ይዋጋሉ። ስለዚህ ክረምት የእድሜ ዘመናችን ነው የምንኖርበት ማለት ነው። በዚህ ምድር የምንኖርበት ዘመን ነው። እንዲያውም አንዳንድ ሊቃውንት ይህንን ሰፋ አድርገው ሲመለከቱት ይህ ክረምት የእድሜያችን ዘመን ነው ያለውን ሲያራቀቁ አዳም ከተፈጠረ ጀምሮ ዓለም እስከሚያልፍ ያለው ነው ይላሉ። አንዳንዶች ደግሞ አጠር አድርገው የአንድ ሰው እድሜ ነው። አንድ ሰው ቢኖር 70-80 ነው አደለ? ልክ የዚያ በዚያ ልክ የተሰራ ነው ነው። ቅዱስ ጳውሎስም ይህንን ክረምትን በእድሜው መስሎ አንድ ቦታ ላይ ተናግሮታል። ቅዱስ ሉቃስን አስተፋጠን ትምጻም ቅድመ ክረምት፣ በዚህ በሁለተኛ ጢሞቴዎስ 4 ላይ ነው የሚገኘው ይህ ቃል። ክረምት ከመግባቱ በፊት መጥተ ጠይቀኝ ይላል ወንጌላዊ ሉቃስ። ታላቅ ነው፣ ደመና ጠቅሶ መምጣት ይችላል፣ ካሰበው ደርሶ መዋልም ይችላል። ነገር ግን ቅዱስ ጳውሎስ ክረምቱ ሳይመጣ የሚለው ሳልሞት ማለቱ ነው። እድሜ ሳያልፍ መጥተህየኝ ነው። ክረምት ሰውና ሰውን ዘመድና ዘመድን ማገናኘት አይችልም። ምናልባት አሁን ቴክኖሎጂው ሊያገናኘን ይችላል፣ ይሄ ሌላ ጉዳይ ነው። በስልጣኔ ያገኘ ነው እንጂ በተፈጥሮ ያገኘ ነው ጉዳይ አይደለም። ምንድን ማለት ነው? ክረምት ሰውና ሰውን ማገናኘት አይችልም። ውሃ ይሞላል፣ ተራራው ሸለቆ ሁሉ ጫካ ይሆናል፣ አራዊት ይሰለጥናሉ። ሁሉም ነገር ይህ እነዚህ እባብ ምናምን የምንላቸው ሁሉ በጋ ላይ አንገታቸውን ቀብረው ንቃቃት ውስጥ የነበሩት ክረምቱ ሲመጣ ብቅ ብቅ ማለት ይጀምራሉ። ይህን ሁሉ አልፎ ዘመድ መጠየቅ እንደማይቻል ሁሉ ሰውም ከሞተ በኋላ አይገኝም ማለት ነው። ምክንያቱም ወደ መቃብር ከወረደ በኋላ ሰውን በአካለ ነፍስ እንጂ በአካለ ስጋ ልናየው አንችልም። እና ቅዱስ ሉቃስን በህይወተ ስጋ እያለሁ ክረምት ሞቴ ከመምጣቱ በፊት መጥተህ ጠይቀኝ የሚል አንድ ቃል እናገኛለን። እና ክረምት ያው እንግዲህ የእድሜያችን ምሳሌ ነው፣ በህይወታችን የምንኖርበት የእድሜያችን ምሳሌ ነው ማለት ነው። ዝናማትም ዘነሙ ወንዞችም ጎረፉ ዝናማትም ዘነሙ
ከባልደረባችን ወንደሰን ክፍሌ ዝግጅት ተመልሰናል። ወንደሰን ከመምህር ማበለ ፈጠነ ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ቀጣዩን ክፍል ይዘንላችሁ እንደምንቀርብ ቃል እንገባለን። እንዳል ያለማን ወቅትም ያፈራርክ ምድርን በበረከት ሰማዩንም በትር ተራሮች ባበባ ወንዞች የሚሞሉት ስለ ጠገቡ ነው። ከስጦታ ብዛት ከስጦታ ብዛት ስቡ ዘላለም መስኩን ስለሆነ መስኩን ስለሆነ ስም ለዘላለም መስኩን ስለሆነ መስኩን ስለሆነ ፍጥረት በአጎቴ ስቡ ብልወዳነ ስቡ ብልወዳነ ስቡ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ ለለጋሹ ጌታ ስቡ መስኩነ መስኩነ ስቡ በሰማያት ስቡ በሰማያት ምስኩነ ምስኩነ ስቡ በሰማያት ስቡ በሰማያት የምትመሰገን በፍጥረት አንደበት በፍጥረት አንደበት ስቡ ምድር በበረከት ሰማዩን በትር ተራሮች ባበባ ወንዞች የሚፈሱት ስለ ጠገቡ ነው። ከስጦታ ብዛት ከስጦታ ብዛት ስቡ የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት ድምጸ ተዋህዶ የተሰኘውን የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ የሬዲዮ መርሃ ግብ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብ ሳምንታዊ ዝግጅት ነው። በዝግጅታችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋህዶ ወይም በስልክ ቁጥር 011 157 1471 መስጠት ትችላላችሁ። ጥሩ ትግስት። እንግዲህ አድራሾቻችንን ከጠቆምናቸው እስቲ አንድ ነገር እናወራ። እስቲ እንደው ስለ ሀዘን ወይም መመኑ ሀዘንን የሚገልጽበትን መንገድ መቼም የተለያዩ ሰዎችን ልታስተዛዘኝ ብዙ ቦታዎች ተገኝተሻለና እስቲ ንገሪን፣ ምን ታዘብሽ የሀዘን አገላለጽ ላይ? እንግዲህ እንደ ሰው ወይም እንደ አካባቢው ባህል ሊለያይ ይችላል። በአንዳንድ ቦታ ፊት መንጨትም ጸጉሩ መንጨት እንደዚህ ብዙ ነገር አለና
ቀጣዩ መሰናዷችን ምናልባት ይህንን ይመለከት ይሆን? እውነት ነው። እኔም እንዳስተዋልኩት ትግስት እንግዲህ ለቅሶ ላይ ብዙ ሰዎች እንግዲህ ለሚያጽናኑ ሰዎች በጣም አስቸጋሪ ሲሆኑ መቃብር ውስጥ ካልገባንኛ የሚሉ አይነት ነገሮች ይስተዋላል። እንደነዚህ አይነት ነገሮች እናያለን። ግን አንድ ክርስቲያን ወይንም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ሀዘኑን እንዴት ይገልጻል የሚለውን ነገር ዲያቆን ዮሴፍ ይኩኖ አምላክ በአዲስ አበባ ሀገረ ስብከት በደብረ ሳሌም ቀጨኔ መድኃኔዓለም ቤተክርስቲያን የቅኔና የአዲስ ኪዳን መምህር የሆኑትን መምህር ቀጸላ ፈንቴን እና ቀሲስ ለማበሱ ፈቃድን በማነጋገር እንደሚከተለው አሰናድቶልናል። እንደምን ሰነበታችሁ አድማጮቻችን። በዛሬው ዝግጅታችን በሞተ ስጋ በሚለዩ ሰዎች ምክንያት ስለሚታዘነው ሀዘን የተመለከተ መሰናዶ ይዘንላችሁ ቀርበናል። ከዝግጅታችን ጋር እስከ መጨረሻ በመሆን መሰናዶውን ታደምጡ ዘንድ በአክብሮት ጋብዣችኋለሁ። የመርሃ ግብሩ አዘጋጅና አቅራቢ ዲያቆን ዮሴፍ ይኩኖ አምላክ ነኝ። አብራችሁን ቆዩ። እንግዶቻችን ራሳቸውን ያስተዋውቁንና ወደ ዝግጅታችን እንገባለን። ስሜ መምህር ቀጸላ ፈንቴ እባላለሁ። የማገለግልበት በታላቁ ደብረ ሰላም ቀጨኔ መድኃኔዓለም በቅኔ መምህርነትና በአዲስ ኪዳን መጽሐፍ መምህርነት ነው። እሺ፣ እኔ ቀሲስ ለማ በሱ ፍቃድ እባላለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በመደበኛ መምህርነት አገለግላለሁ። እሺ፣ የመጀመሪያውን ጥያቄ የማቀርበው ለቀሲስ ለማ በሱ ፍቃድ ይሆናል። ሞት ወይም ሀዘን ወደ ሰው ልጅ ህይወት እንዴት መጣ? እንግዲህ ሞት አንዱ ሀዘን ነው። በሞት ምክንያት ሀዘን ይመጣል። ይሄንን ሀዘን ወይም ሞትንም ደግሞ እግዚአብሔር አይደለም ያመጣው፣ ሰው ነው ያመጣው። በመጽሐፈ ጥበብ እንደተጻፈው እግዚአብሔርሰ ይገብረ ሞተ አላረሲአን ጸውዑዎ ወአምሰልዎ ቢጸ ይላል። የሰው ልጆች ራሳቸው ሞትን ጠርተው ወዳጅ አደረጉት ለሚለው ይሄ ታሪክ ከዚህ ከጥንት ከአዳም ታሪክ ጋር ይያያዛል። የተሰጠውን ህግ ተላልፎ የሰው ልጅ ሕያው ሆኖ ይኖር የነበረው በዕፀ በለስ ምክንያት አትብላ የተባለውን ዕፀ በለስ በመብላቱ ምክንያት ሞት መጣ። ስለዚህ ሰው ነው ያመጣው ተብሎ የተጻፈው ለዚህ ነው። ሞት ስለመጣበት የሰው ልጅ ደግሞ ሞት ለብዙ ጊዜ ያህል የሚፈራረቅ ሀዘንን አስከተለ። ስለዚህ ሞት እንግዲህ በሰው ልጆች ላይ ትልቁ ሀዘንን የሚያመጣ ሰዎች የሚያዝኑበት የሚጸጸቱበት ቢኖር ሞት ነው። ይሄ
ሐዘንን የሚያመጣ አንዱ ሞት ነው ምንለው ለዚህ ነው ማለት ነው። መምህር ሰው ከዚህ ዓለም በሞተ ስጋ ምክንያት ሲለይ የሱም መለየት ተከትሎ ወገኖቹ ወይም ቤተሰቦቹ ለቅሷቸው ወይም ሐዘናቸውን መግለጽ ያለባቸው በክርስትና አስተምህሮ እንዴት ባለ ሁኔታ ነው? ሞት ለማኞች የመጨረሻ ሰዓት አይደለም። የሞት አስፈሪነትና የበላይነት ስልጣን በክርስቶስ ትንሣኤ ተሽሯል። ስለዚህ ሞት የሚለው ቋንቋ እንቅልፍ በሚል ተተክቶ እናገኘዋለን። በአንደኛ ተሰሎንቄ ምዕራፍ 4 ላይ ስናይ ሞትን እንቅልፍ ብሎት እናገኛለን። ምክንያቱም የተኛ ሰው እንደሚነሳ እርግጠኛ ስለሆነ እንቅልፍ አስፈሪ አይደለም። ስለዚህ ሞት የእንቅልፍ ያህል ነው እንጂ ለሟቾች አስፈሪና አስደንጋጭ ሆኖ እንዳይሆን በመጽሐፍ ቅዱስ እንደተጻፈው ይሁንና የሞተ ሰው ከዚህ ዓለም በሞት ሲለይ የተወሰነ ቢሆን ሐዘንና ለቅሶ ሊደረግለት እንደሚገባ አግባብ ነው። መቼ ሐዘን ይደረግለታል በሚለው አንድ ነፍሱ ከስጋው ሲለይ በዚህ ዓለም ቆሞ ይሄድ፣ ቆሞ ይናገር፣ ብዙ ድርጊቶችን ያከናውን ይፈጽም የነበረው ሰው ካሉት ቤተሰቦችም ከሌላው ማህበረሰብም ነፍሱ ከስጋው ስትለይ ያን ጊዜ ሊለቀስ ሊታዘን ይገባል። ከዚህ ቀጥሎ ያለው ሁለተኛው ለቅሶ ከነበረበት ቤት ተሰናብቶ ሲወጣ፣ ተገንዞ ታስሮ ሲወጣ፣ ቆሞ ይወጣበት የነበረን ቤት በቃሬዛ ሆኖ ባልጋ ላይ ተኝቶ ተገንዞ ሲወጣበት፣ ያን ጊዜ ትላንትና ቆመ ትሄድ የነበረው ዛሬ ሞተ በሰው ትከሻ በቃሬዛ ወጣ ብሎ ማዘን ማለቀስ ይገባል። ሶስተኛው ደግሞ ስርዓተ ጸሎቱ ተከናውኖ ወደ መቃብር በሚወርድበት ሰዓት ያን ጊዜ ይህን ዓለም በሙሉ ሲሰናበት ሊለቀስለት ይገባል። ከዚህ ያለፈ ግን የመረረና የዘገየ ቁጡ በሆነ እንባ ተስፋ በሚያስቆርጥ መንገድ ማዘን ተገቢ አይደለም ብሎ ፍትሐ ነገሥት ይናገራል። ያውም ምንድን ነው መደረግ ያለበት ሲል በዝማሬ፣ በጸሎት፣ በመዝሙረ ዳዊት፣ በመዋሥዕት፣ በልዩ በልዩ ስርዓተ ጸሎቶች ሞቱ ሽኝት እንዲደረግለት ነው የሚያዘዘው። ሽኝት ነው ሞት የሚደረግለት፣ ለዛ ሽኝት ነው በጸሎት ካህናት በዝማሬያቸው፣ በመዋሥዕታቸው፣ በቅዳሴያቸው እንዲያውም ስጋው ደግሞ ሁሉ እንዲያርግለት ቅዳሴ እንዲቀጽደስለትም ያዛል። በርኑንም በመሳም ተሰናበቱት ይላል። ሊደረግለት የሚገባ ገላውን አጥባችሁ ገንዛችሁ ስማችሁ ተሰናበቱት ብሎ ሽኝት አሸኛኘት እንደሚደረግለት ሰው አድርጎ ነው የሚናገረውና ከዚህ የበለጠ መራራ የሆነ ሐዘን ግን ተገቢ አይደለም ብሎ ፍትሐ ነገሥት በአንቀጸ ሙታን ያስቀምጣል። ቀሲስ ለማ በዚህ ላይ የሚጨምሩት ሐሳብ ካለ? እንግዲህ ሰው ምንም እንኳ በራሱ ምክንያት ሞትን ቢያመጣም ሞት በራሱ አሳዛኝ ነው። አሳዛኝ የሚሆንበት የሚያሳዝነው በብዙ መልኩ ነው። ከዛ ውስጥ አንዱ አንድ ሰው መቼም ከሞተ በኋላ በዚህ በምድር አሁን ባለንበት ሁኔታ ስለማይገናኝ ለመጨረሻ ጊዜ የሚሰናበተው ስለሚሆን ብዙ ሰው ያው ያሳዝናል። ከቤተ ክርስቲያን አንጻር እንግዲህ ሐዘንን ስንመለከት ወይም ለቅሶን ስንመለከት ከሞት ጋር ተያይዞ አንደኛ ሞት እንግዳ አይደለም፣ ይታወቃል። እንግዲህ ማንኛውም ሰው ሞትን በራሱ ላይ ተሸክሞ እንደሚሄድ ይታወቃል። ቢሆንም ግን ይታዘናል፣ ሐዘን አለው። ሁሉም ሰው ወደዛ እንደሚሄድ የመግለጽ ነው ሐዘኑ ትርጉሙ። ስለዚህ ሰው ሲሞት እንደ ቤተ ክርስቲያን ስርዓታችን አሁን በአንዳንድ ቦታ በተለያዩ ሀገሮች በሀገር ውስጥም በውጭ ሀገርም በተለያዩ ቦታ እንደ ባህል ሆኖ በሞት ጊዜ የሚለቀሰው እንደ ባህል ሰዎችም በራሳቸው ጊዜ እየፈጠሩት ነው። በአሁኑ ሰዓት ለረጅም ወር አንድ ወር ሊሆን ይችላል ከዛም በላይ ራሳቸውን እየጎዱ የሚለቀስበት የሚታዘንበት ስራ አቁመው ሌላ ወዘተ የሚታዘንበት ሀዘን በጣም በዝቷል። ይሄ እንደ ቤተ ክርስቲያን አይደለም፣ ተቀባይነት አይኖረውም። ህጋዊ የሆነ ሀዘን አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ እንዳየነው አልዓዛር መሞቱን ሲሰማ ወደ አልዓዛር ቤት ሄደ፣ አዘነ ይላል፣ አለቀሰለት ይላል። በለበሰው በስጋዊው የስጋዊን ያመለክታል። ስለዚህ ሰው ሲሞት እንደ ሞተ ማንኛውም ሰው ሲሰማ መለየቱ ነውና ያለቅሳል፣ ያዝናል። አንድ ጊዜ ቀጥሎ ከቤት ተለይቶ ሲወጣ ከሚኖርበት ከኖረበት ከህብረተሰቡ ከአካባቢው ከቀዬው ተለይቶ አስከሬኑ ወደ መቃብር ቦታ በሚሄድበት ሰዓት ላይ ያለቅሳል። ሰው መጨረሻ ላይ ግብዓተ መሬት
ወደ መሬት ወይ ረደተ መሬት ላይ ወደ መቃብር ሲወርድ ያለቅሳል ያበቃል ከዛ በኋላ ምክንያቱም ብዙ መጻሕፍት እንደጻፈው ከዛ በኋላ ያለው ይሄ ሰብአዊነቱን እኛም ወደ አንተ ነው የምንመጣው ያለ ነው የሚያለቅሰው እንጂ የተለየ ነገር ሆኖ አይደለም ከዚህ በኋላ ሀዘን የለም ለቅሶ አይኖርም ሰው ሊያዝን ይችላል በውስጡ ግን ሀዘኑ የሚገባና የማይገባ ሀዘን አለ በኋላ እናየዋለን ከዚህ በኋላ ተሰብስቦ በየወሩ በየሳምንቱ በየጊዜው በየምክንያቱ ሰዎች በመጡ ቁጥር ሁልጊዜ ማልቀስ ጥቅም የለው ብዙ ለቅሶ እንዳለ በሊቃውንቱ እነ ዲዮስቆሮስ ገልጸውታል እነዚህ በሙሉ የማይጠቅም ለቅሶ ነው የሚሆነው እንጂ ለሰውየው ምንም የሚጠቅመው ነገር የለም ስለዚህ በዚህ መልኩ ሀዘን ይታዘናል ይለቀሳል ማለት ነው እንደ ቤተ ክርስቲያን እሺ እንግዲህ ከዚሁ ጋራ ያው የተከታዩ ጥያቄ ነበረው ክርስቲያኖች ሀዘናቸውን እንዴት መግለጽ ይኖርባቸዋል ወይም ደግሞ በሀዘናቸው ጊዜ እንዳይፈጽሙት የሚከለከሉት ነገር ምንድነው ከምን ከምን መከልከል አለባቸው አሁን በአለም ላይ የምናየው ልዩ ልዩ አይነት የሀዘን አገላለጽ ስርዓት አለና እንደ ክርስትና በሀዘናችን ጊዜ ቅድም እንዳሉት እንድናዝን ተፈቅዷል ግን ምናዝንበት ያስተዛዘን ሁኔታ ምን ይመስላል የሚለውን የሚጨምሩት ነገር ካለ አዎ ያስተዛዘናችንን ሁኔታ ተስፋ በቆረጠ ሳይሆን ምክንያቱም ክርስቲያናዊ የሆነ ሞት የክርስቲያኖች የመጨረሻ ነገር እንዳልሆነ ያውቃል እንደውም የተሻለ እድል የሚያገኙበት ክርስቲያኖች ለበለጠ ጸጋ የሚሸጋገሩበት ድልድይ ስለሆነ ሞት ተስፋ ትንሣኤ ሙታን እንደሌላቸው እንደ አህዛብ ወይም እንደ ሰዶቃውያን ያለ ፊታቸውን ነጭተው ራሳቸውን ተላጭተው ልብሳቸውን ቀደው የአንገት ማተባቸውን አውልቀው ማለት ጌጣቸውን ሁሉ ጥለው መሪር የሆነ ሀዘን ማልቀስ ይሄ የአህዛብ ለቅሶ ነው ከክርስትናው ራሱ አይፈቅድምና መሆን ያለበት ይህ ባልሆነ መንገድ ተስፋ ትግስት በተሞላበት እንደ ኢዮብ ታጋሾች ሆኖ ይላል ፊታችሁን ሳትነጩ መረረ ሀዘን ሳታዝኑ ቁጡ እንባ ሳታወርዱ አይን ፊት የሚልጥ የሚመልጥ ለቅሶ ሳታለቅሱ እንደ ኢዮብ በትግስት የሽኝት ያህል ስርዓት በመጠኑ ሆኖ ሞቱን መሰናበት ይገባል ይልቁንም ሰው ሊያዝንና ሊያለቅስ የሚገባ ራሱ ነገማሽ መሆኑን አስቦ ስለሚፈጽመው ድርጊትና ስላልሰራው በጎ ስራ ነው ሊያለቅስ የሚገባው። በማቴዎስ ምዕራፍ 5 ቁጥር 4 ላይ ዛሬ የሚያዝኑ የሚያለቅሱ ብፁዓን ናቸው ይላል። ምን አይነት ሀዘን ነው ቢባል የንስሐ ሀዘን ስለ ራስ ኃጢአት የወንድምንም ኃጢአት አስቦ ማዘን ማልቀስ እንደነ አዳም እንደነ ዳዊት እንደነ ጴጥሮስ የራስን ኃጢአት አስቦ ማዘን ማልቀስ እንደ ሳሙኤል ደግሞ ሳሙኤል ለሳውል ያለቅስለት እንደነበረ የወንድሞቻችንን ኃጢአት በደል አስቦ ስለ ወንድምም ማልቀስ ከዚያ ባለፈ ደግሞ ሞተ ወልደ እግዚአብሔርን እያሰቡ ነገረ መስቀሉን እያሰቡ ስለኛ የከፈለውን ዋጋ ስለኛ ያደረገውን ችሮታ እያሰቡ ሞተ ወልደ እግዚአብሔርን ማዘን ማልቀስ እንደ ዮሐንስ ሰባ ዘመን ፊቱን ሳይፈታ ያዘን ያለቅስ ነበር ይባላል ቅዱስ ዮሐንስ እንደዛ አይነት ለቅሶ ይህ እግዚአብሔራዊ ለቅሶ ነው ዋጋም አለው ዓለማዊ ለቅሶ ግን መጨረሻው ሞት ነው ይላል ፍታ ንግስቱ ራሱ አምርሮ ማልቀስ ተስፋ በቆረጠ ሀዘን ማልቀስ ይሄ የሚያመጣው ሞት ነው ብሎ ተቀባይነት ዋጋም እንደሌለው አድርጎ አስቀምጦታልና ዋጋ ሌለው ለቅሶ ማልቀስ ተገቢ አይደለም ማለት ነው። ነገር ግን ልናደርገው የሚገባ ነገር ቢኖር አንደኛ ስርዓተ ሙታኑን ክርስቲያን ነውና ወግ ማዕረግ ማድረስ ይገባል። ዋሴት መርተን ጸሎተ ፍታት ፈተን ቤተ ክርስቲያን በመታዘው ወግና ማዕረግ ክርስቲያንን ነፍስ መሸኘት ተገቢ ነው። ከዚያም ሌላ ደግሞ ሀዘንተኞችን ደግሞ ልናረጋጋ ይገባል። ሀዘንተኞችን ልጆች ቢኖሩ እህቶች ወንድሞች ቢኖሩ ተስፋ እንዳይቆርጡ ሀዘኑን ምስለ ዘይበች ብክዩ ከሚያለቅስ ጋር አልቅሱ ደስ ካለው ጋርም ደስ ይበላችሁ ስለሚል ማህበራዊ ኑሮ ደስ ከተሰኘው ጋርም አብሮ መደሰት በሰርግ በሌላም በሌላም ጉዳይ በክርስትና ይገባል። በሀዘን ጊዜም በሞትም በሌላም ሀዘን ሰውን ማረጋጋት ማጽናናት ሀዘኑን የሚረሳበት መንገድ መፍጠር ማገዝ ተገቢ ነውና ሮሜ ምዕራፍ 12 ላይ ከሚያዝኑት ጋር ዘኑ አልቅሱ ስለሚለን አብረን ሀዘኑን መካፈል ተገቢ እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። እንደዚህ ነው።
መሆን ያለበት። ከዚህ ውጭ ግን ጌታም እንደተናገረው ስለ ራሳቸው አልቅሱ እንጂ ለእኔ አታልቅሱ ስላለ ለሚሞቱ ማልቀሱ ምንም ፋይዳ እንደሌለው ራሱ ጌታ ተናግሮታል። ደናግሉ እየተከተሉ ስለ እሱ በሚያለቅሱበት ጊዜ ስለ ራሳችሁና ስለ ልጆቻችሁ አልቅሱ፣ ይህኔ ጉዳይ የሚያስለቅስ አይደለም ሲል እናገኘዋለን። እና ስለዚህ ስለ ሞተ ሰው አምርሮ ማልቀስ ተገቢ አለመሆኑን ይነግረናል። እዮብም በትዕግስት አልፎታል ያን ሁሉ የልጆቹን ሞት፣ የቤተሰቡን እልቂት በትዕግስት ነው ያለፈው። እና ስለዚህ ክርስቲያን በትዕግስት ሊጽናና ሊረጋጋ ይገባዋል። ተስፋም አለው የሞተው ሰው አለመሞቱን፣ እረፍት መሆኑን፣ ወደ ተሻለ እድል መሄዱን ማመንና መቀበል አለበት። ያመነ ሰው ደግሞ ያለቅስ። ቀሲስ ለማ ወደ እርስዎ ልመለስና የሚታዘንለትና የማይታዘንለት ሰው ይኖር ይሆን? ስለማያስችለን እንጂ አላው ከኛ አቅም አንጻር ነው እንጂ ሰዎች ብዙ ዘመን ቤተክርስቲያንን አገልግለው የሚገባቸውን መልካም ስራ ሰው የሚያውቀው ነው ያህል እንኳ እግዚአብሔር ስራ እግዚአብሔር የሚያደርገው እንዳለ ሆኖ በሰው ሰውኛ እያየን ለረጅም ዓመታት ያህል ቤተክርስቲያንን አገልግለው ሁሉን ነገር አድርገው ልጆቻቸውን የሚገባውን ሁሉ አድርገው የሄዱ ሰዎች በተለምዶ ራሱ እንነጋገረው ለገሌ እኮ ሊለቀስለት የማይገባ ሰው ነው፣ ሰርቷል፣ አገልግለዋል፣ ከሃይማኖቱም አንጻር ከሀገርም አንጻር ከህብረተሰቡም አንጻር ብቻ በጎ የሆነውን ስራ በሙሉ ይበቃል ባይባልም፣ የበጎ ስራ በዚህ ቦታ ይበቃል ባይባልም ሰው በእድሜው ሰርቶ የሄደ ሰው አንዳንድ ያስቻላቸው ሰዎች የሚያስችላቸው ሰዎች እና ብንችለው እንደዚህ አይነት ሰዎች ባይለቀስለት ችግር የለም። ነቢዩ ዳዊት ይህንን ያደረገው ልጁ ሲወለድ ነው ያለቀሰው እንጂ ሲሞት አላለቀሰም። ይህንን የሚገልጽ ነው። ሰው ከተወለደ በኋላ ሞትን ተሸክሞ እንደሚሄድ ይታወቃል በራሱ ላይ። ያው ካለ ሁኔታ አንጻር ከብዙ ጉዳዮች ከማህበራዊ ጉዳይ ጋር የተሳሰረ ስለሆነ ነው እንጂ ባይለቀስለት ጥሩ ነው። አልዓዛርም ደግ ሰው ነበረ፣ በደግነቱ ያውቀዋል ጌታችን። በጣም ስለሚወደው ደግም ስለሆነ አዘነ ይላል። አንደኛ ስጋዊውን ለመግለጽ ነው፣ አለቀሰለት፣ ከዛ በኋላ አስነሳውና ስለማንችለው ነው እንጂ በጎ ሰርተው ሁሉን ነገር ጨርሰው በምድር በሰው ሰውኛ የሄዱ ሰዎች ይህን ያህል ሀዘን ብዙም አይገባም። ልክ እንደ ማንኛውም ሰው ግን ሰው ሁሉ ደግነቱ ሰዎችን ያስለቅሳል። ያ ነው ሰው እንዲያለቅስ የሚያደርግ ያ ደግነቱ ያለ ሰው የሚያደርገው በጎ ነገር ነው እኮ ሰዎችን የሚያስ ክርስቶስ በተሰቀለ ጊዜ የእስራኤል ደናግል እየተከተሉት ሲያለቅሱ አይተውት ደግነቱን የሰራላቸው ያደረገላቸውን በጎ ነገር እየተከተሉ ሲያለቅሱ ነው። በከያለ ርእስ እንደ ራሳቸው አልቅሱ ለእኔ አታልቅሱ ያላቸው እና ምንም በጎ ደግ ቢሆን ያ ደግነት መልሶ ያሳዝናል። በእርግጥ ግን ብዙ ማዘኑ ላይ ነው አሁን ትኩረት ማድረግ የሚገባ። ሁልጊዜ ራሳቸውን ጎድተው ጸጉራቸውን ተላይተው ጥቁር ጥቁር ለብሰው ከምግብ ተከልክለው ከስራ ተከልክለው ከሰዎች ከማህበራዊ ጉዳይ ተከልክለው ወዘተ ሀዘኑ ላይ የሚያተኩሩ በጣም አንዳንድ ቦታ በየክፍለ ሀገሩ አለ። ለረጅም ጊዜ ስራዬ ብሎ እየታዘነ የሚቀጥል እና ይሄኛውም በተለይ የማይገባ ሀዘን ነው ብለን ነው የምንወስደው። ጥሩ። ከዚሁ ጋር በተያያዘ ስለ ልብስ አንስተዋልና በሀዘን ጊዜ ከቤተ ክርስቲያን አስተምህሮ አንጻር ስለሚለበስ ልብስና በዛ በልብሱ ላይ የሚሰጥ ትምህርት ካለ ቢገልጹልን። እንግዲህ እንደ አንድ ባህል ሆኖ እንደየሀገሩ ባህል ሆኖ ነው እንዲህ ያሉ ነገሮች ተዘጋጅተው ጥቁር ልብሶች በብዛት የሚለቀሰው። ሰው ከታሪክ ጋር የሚያያያዝ ይቻል ይሆናል። በቤተ ክርስቲያን ስርዓትና ሕግ መሰረት በአባቶችም ወዘተ በአብዛኛው ለጸሎተ ቅዳሴ ነጫጭ ልብስ ያዛል። ብፁዓን አባቶች፣ ሌሎቹ አባቶች ደግሞ ይሄ ጥቁር ልብስ ላይ የሚተኩር አሁን ነው ይሄ ጥቁር፣ ነጩ፣ ቀዩ፣ ቢጫው እየመጣ ያስቸግረው እንጂ ጥቁር ልብስ ነው ያን ከዚህ ምንድን ነው እስመ ነፋስ ጸሊም በአርአያሁ እንዲል መከራውን የመቀበል ምሳሌ መከራህን እንቀበላለን የሚል የመንፈስ ቅዱስ ምሳሌ ነው። ያልጥቁርን መከራውን ተቀብሎ ያን መከራ ተሸክመን እንሄዳለን ለማለት ያህል አባቶች ጥቁር ይለብሳሉ መከራውን ለመቀበል። ከሀዘን ጋር ተገናኝቶ ነው ልሞት ፎርማል ሆኖ የታዘዘ ሰው ሆኖ ሳይሆን ያ መከራ ነው ለኔ ሀዘኑ። የሰውየው መሞት ወይም የሴትዮዋ መሞት ለእኛ መከራ ነው ሲሉ እንደ ባህል ሆኖ ነው እንጂ አንደኛ የሚጠቅም ነገር የለም፣ ሌላ ምንም የታዘዘ ነገር የለም። ጥቁር የግድ ልብስ ይህን መልበስ አለበት ተብሎ እንደውም በጎ የሆኑ ሰዎች ደጋገ በክርስቶስ ያመኑ ሰዎች ሲሞቱ ይላል በቤተክርስቲያን ስርዓት ላይ ክቡር ሞቱ ለጻድቅ እየተባለ ነው። የደግ ሰው አምኖ ስጋው ደግሞ ተቀብሎ የሞተ ነው ደስታ መንግስተ ሰማያትን ሊቀበል ነው የሚሄደው እና የተሻለ ነው ለሱ ወደ ተሻለ ቦታ ነው ሄደው እሱ። ስለዚህ
ነጫጭ ልብስ ነው የሚለበሰው። ደጋግ ሰዎች በሚሞቱ ሰማይታት አሁን የዛ ምሳሌ ነው። የሰማይትነት ዋጋ ነጫጭ ነው የሚለበሰው። ዳዊት ልጁ ሲሞት ነጭ ነጭ ልብስ ለበሰ ይላል። ጥቁር አይደለም የለበሰው እሱ። ስለዚህ ገና ሲወለድ ነው ያዘነው። አስቀድሞ ታውቋል፣ ኦልሞስ ይታወቃል። እና ጥቁር ልብስ እንደ ባህል ሆኖ አሁን በስቷል። በአሁኑ ሰዓት እንጂ እንደ ቤተ ክርስቲያን ታዞ አይደለም ማለት ነው። እግዚአብሔር ይስጥልን መምህር። ሌላው ከዚህ ጋር ሰለስትን፣ ሰባትን፣ 12፣ 40፣ 80 እንዲህ ስድስት ወር መንፈቅ አመት ሙት አመት እየተባለ እስከ ሰባት አመት ድረስ በሞተ ስጋ የተለዩ ሰዎች ረፍተ ነፍስ እንዲያገኙ በሚል ጸሎተ ፍትሐት ይደረጋል። እና እስኪ በአጠቃላይ ስለዚህ ተግባር መሰረቱን ወይም ደግሞ መነሻውን በመግለጽ ማብራሪያ ይስጡ። አዎ እንግዲህ ይህ በብሉይ ኪዳንም በሁለተኛው በሶስተኛው ቀን ወደ የመቃብሩ እየሄዱ መቃብሩ እየተገኙ ሽቱ እያርከፈከቡ ያዝኑ ያለቅሱ እንደነበር መጽሐፍ ቅዱስ ይነግረናል። በዮሐንስ ምዕራፍ 11ም የአልዓዛር እህቶች ወደ መቃብር እንደሄዱ የሚያሳይ የሚጠቁም ነገር አለ። የሆነ ሆኖ ዛሬ በሐዲስ ኪዳን በሳልስት በሰባት በአስራ ሁለት እያልን የምናስበው ወይም የምናዘክረው አንደኛ ያች ያ በለቅሶ ድንኳን ላይ ተገኝቶ በማልቀስ ሳይሆን ስርዓተ ጸሎት ነው ሊፈጸምለት የሚገባ። የሞተውን ነፍስ ይማር እግዚአብሔር። መቼም ሰው በባህሪው ይሳሳታል። አስቡም በድርጅትም የተለያየ ንስሐ ያልገባበት እግዚአብሔርን ይቅርታ ያልጠየቀበት እዳ በደል ቢኖርበት ኃጢአት አታርግበት፣ የጻድቅ ጸሎት ግዳጅ ትፈጽማለች ስለሚል እዳ አታርግበት ይቅር በለው እያልን በሶስተኛው ቀን በሰባተኛው ቀን እንጸለያለን። ቅዳሴ ይቀደሳል፣ በስሙ መስዋዕት ይሰዋል፣ እጣን ያርጋል። ምክንያቱ ምንድን ነው ቢባል በሶስተኛው ቀን ጌታችን ኢየሱስ ክርስቶስ ከመቃብር ተነስቷልና ተስፋ ትንሣኤ አለ ማለት ነው። በሰባተኛው ቀን የምናከብረው አንደኛ ሱባኤ ነው። ከሞተ ሱባኤ አንድ ሱባኤ ስለሆነ ያንን ነው። ሁለተኛ ደግሞ በሰባቱ ባህርያት ተደፋፍሮ ኃጢአት ሰርቶ እግዚአብሔርን አሳዝኖ ከሆነ በሰባቱ ባህርያት ተደፋፍሮ የሰራውን ኃጢአቱን ይቅር በለው የምንልበት ሰባተኛውን ቀንም እንዲሁ በቅዳሴና በተለያየ ስርዓተ ጸሎት ግንዘት በመድገም ዳዊት በመድገም ውዳሴ ማርያም በመድገም መዋሲት በመምራት በቅዳሴ እናከብራለን። በገጠሩ አብያተ ክርስቲያናት እንደዛ ነው የሚደረገው። በዚህ በአዲስ አበባ ባይኖርም በገጠሩ ግን ይሄ ጉዳይ ይከናወናል። በአስራ ሁለትም እንደዚሁ ነው። በአብ በወልድ በመንፈስ ቅዱስ ስም ሲቆጠሩ 12 ይሆናሉ። በዛ መታሰቢያ ተደርጎ ሊጸለይለት ይገባል ነው። በሰላሳ ቀን በብሉይ ኪዳን ለእነ ሙሴ 30 ቀን እስራኤላውያን አልቅሰውላቸዋል። ዛሬ እኛ 30 ቀን ማለቀስ ሳይሆን በ30ኛው ቀን ያው ስርዓተ ጸሎትን እንደተለመደው በፍታት እናስባለን። ሌላው በሰላሳ ቀን ለአዳም አዳም የሰላሳ ዓመት ጎልማሳ ሆኖ ተፈጥሮ ነበርና ያንን በማዘከር ስርዓተ ጸሎት ይከናወንለታል ማለት ነው። ከዚህ ተረፍ በአርባ ቀን የሚደረገው አንደኛ የሰው ተስዕሎተ መልክ የሚፈጸምለት በማህፀን የሚከናወንለት ከራስ እስከ እግር ያለው ተስዕሎተ መልክ ወይም የአካል አፈጣጠር የሚያልቀው በአርባ ቀን ነው ብሎ መጽሐፍ ቅዱስ ይናገራል እና ያንን በማዘከር ሁለተኛም በአርባ ቀን ጥምቀተ ክርስትና ያገኘበት ሀብተ ወልድና ስመ ክርስትና ያገኘበት ቀን ስለሆነ ምናልባት ኃጢአት ሰርቶ ሀብተ ክርስትናውን አስነቅፎ እንደሆነ ያንን ኃጢአት አድርጋ አትቁጠርበት ለማለት የሚጸለይ ነው። በሰማንያም እንዲሁ የሴቶቹ በሰማንያ ስለሚከናወን በሰማንያ ቀን ላይ የሴቶቹ መታሰቢያ የክርስትና ሀብተ ወልድና የሚያገኙበት ስለሆነ ያም በዛ የሚታሰብ ጉዳይ ነው። ይሄኛው መንፈቅ የሚለው ደግሞ የዓመቱ ግማሽ ስለሆነ ያንንም እንደዚሁ በስርዓተ ጸሎት የምናስታውስበት ነው። ፍትሐ ነገሥትም ያንን እንድናደርግ ያዘዘናል። ዓመት የሚለው ሰው በተወለደ በዓመቱ ልደቱ ይከበራል። የቅዱሳንም በየዓመቱ ያረፉበት ገድል የፈጸሙበት ቀናቸው የመድኃኒዓለም ኢየሱስ ክርስቶስ የእመቤታችንን የሰማዕታት የነቢያት የሐዋርያት ሁሉ በዓመት በዓመት መላእክትም ታምር የሰሩበት ድንቅ ድንቅ ነገር የፈጸሙበት በየዓመቱ ይከበራል። ያም እንደዛ ነው የሚታሰበው። እንደ ቅዱሳን ክርስቲያን ነው፣ በቅድስና ሕይወት የኖረ ነው፣ የጻድቅ መታሰቢያ ለዘላለም ይኖራል ስለሚል በዛ ዓመቱን አስታውሰን በስሙ መታሰቢያ እህል ውሃ አቅም የፈቀደ እህል ውሃ አዘጋጅቶ ለነዳያን በመስጠት አገልጋይ ካህናቶችን በመገብ ከገንዘቡ ማሰራት በኩራት በመክፈል እንደዚህ በማድረግ አንድ ላሉትም
በዘሮቹ በህይወት እንዲጠበቁ በቦታው እንዲተኩ ጸሎቱ ለሁለቱም ያገዛል። ለህያዋኑም ለሞታኑም ነው የሚለው። ላሉትም ለቀሪዎችም ለሞተው ደግሞ እግዚአብሔር ያንን ጸሎት ተቀብሎ ይቅርታ እንዲያደርግለት ነው። ለሞተ ሰው መጸለይ እንዴት ይገባል ቢባል በብሉይ ኪዳንም የአባቶቻችንን ዕዳ በደል አታስብባቸው፣ ዮሴፍን ሸጠው አውሬ በላው ብለው ኃጢአት የሰሩ ደቂቀ እስራኤል ልጆቻቸው አባቶቻችን እንዲህ አይነት በደል በድለው ነበርና ይህንን ኃጢአት አታስብባቸው ሲሉ በር የሚባል የሚያከብሩት በጥቅምት 10 ቀን ነበር። ያንን ቀን እያስታወሱ ማለት ነው። ያንን የአባቶቻቸውን ዕዳ በደል እግዚአብሔር ይቅር እንዲልላቸው በኮሬብ የጥጃ ምስል አቁመው እግዚአብሔርን አሳዝነውት ነበር። ወንድማቸው ዮሴፍን ሸጠው ሞተ አውሬ በላው ብለው ዋሽተው ነበርና በዚህ ሁሉ ዕዳ በደል አታድርግባቸው ሲሉ በብሉይ ኪዳንም ስለ ሞቱት አባቶቻቸው ይጸልዩ ይጾሙ ነበር እስራኤላውያን። ዛሬም ሕያዋን ለሞታን ቢጸልዩ ተገቢ ነው ማለት ነው። እና በዚህ ስርዓት መልክ ሕያዋኖች ለሞታኖች ይጸልያሉ፣ ሙታንም በአጸደ ነፍስ ሆነው ለሕያዋን በምድር ላሉት ይጸልያሉ። አንድ ማህበር ነን። በስጋ ብንለያይም በአጸደ ነፍስ ያሉትና በአጸደ ስጋ ያለን እኛ ክርስቲያኖች ማህበርተኞች ነን። ስለዚህ ይሄ ማህበርተኛ በምድር ያለው በህይወት ያለው በአጸደ ነፍስ ላሉት በአጸደ ነፍስ ላሉትም ያሉትም በአጸደ ስጋ ላሉት ለእኛ ይጸልያሉ ማለት ነው። ይሄ አንድነታችንን ያጠይቃል። ወደ ተከታዮቹ ጥያቄዎች ከመሄዴ በፊት ቅድም ሲያብራሩልኝ በሰልስት በሰባት ብለን በ12 ጸሎተ ፍታት እንደሚደረግ ገልጸውልን ነበርና በ12 ስንቆጥር አብ ወልድ መንፈስ ቅዱስን ስላሴ እናገኛለን ብለው ነበርና እሱን ግልጽ ቢያደርጉልኝ። አድማጮቻችን አሁን ለተነሳውና በሌሎች ተያያዥ ጉዳዮች ላይ ከሊቃውንቱ ጋር ያደረኩት ቆይታ በዚሁ አልተጠናቀቀም። ሳምንት ይህንኑ ጥያቄና ሌሎች ጥያቄዎች ላይ ተመርኩዘው ሊቃውንቱ የሚሰጡትን ማብራሪያ ይዤ ለመቅረብ ሞክራለሁ። የጊዜያት ባለቤት ልዑል እግዚአብሔር ለቀጣዩ ቀጠሮ ያብቃን። አሜን። ሞትን አትፍሩ ኃጢአትን ፍሩ፣ ሞትን አትፍሩ ኃጢአትን ፍሩ። ከጻድቃን ከተማ እንዳትባረሩ እንዳትባረሩ ከጽዮን ከተማ እንዳትባረሩ ኃጢአትን ኃጢአትን ፍሩ። አድማጮቻችን ከዲያቆን ዮሴፍ የኩኖ አምላክ ዝግጅት ተመልሰናል። ቀጣዩ መሰናዶ የአድማጮቻችን ጥያቄዎች የምናስተናግድበት ነው። አዎ፣ በዛሬው የጥያቄና መልስ ዝግጅታችን በድምጽ ከደረሱን ጥያቄዎች መካከል አንዱን የምናቀርብ ሲሆን ወደ ዝግጅቱ ከመላፋችን በፊት ግን የአድማጮቻችንን ጥያቄ እንሰማስ ትግስት። መልካም። አድማጮቻችን ጥያቄውን በድምጽ ስለቀረጽነው እሱን ሰምተን ተመልሰን እንገናኝ። ተማሪም ባላለሁ ከአዲስ አበባ። ማንኛውም ክርስቲያን ወደ ቅዱስ ቤተክርስቲያን ሲገባ ወይም በክርስትና ሃይማኖት ሲኖር የቤተክርስቲያን ባህሪ ማወቅ አለበት ሲባል ሰማለሁ። ለመሆኑ ቤተክርስቲያን ባህሪያት የሚባሉት ምን ምን ናቸው? አመሰግናለሁ። የአድማጫችን ጥያቄ ትኩረት ያደረገው የቅድስት ቤተክርስቲያን ባህሪያት ላይ ነው። መልሱን በማህበረ ቅዱሳን የአዲስ አበባ ማዕከል መደበኛ አገልጋይ የሆኑት መምህር ዳንኤል ተካ እንደሚከተለው አሰናድተውታል። ትግስት፣ ወደ ዝግጅቱ ከማለፋችን በፊት እኛ ከወዲሁ ብንሰናበት መልካም። አድማጮቻችን፣ እናንተ ለጥያቄ የተሰጠውን መልስ አድምጡ። እኛ ግን ለአንድ ሰዓት ከድምጸ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፉ የነበረው ዝግጅት በቀጣዩ መሰናዶ ይፈጸማል። ዝግጅቱን ወደ እናንተ ስናቀርብ የነበር ነው እኔ ደመላሽ ኃይለማርያምና ትግስት አፈረ እንዲሁም ከአዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በጋራ በመሆን ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አድማጮቻችን፣ እናንተ ግን የመምህር ዳንኤል ተካን ዝግጅት እንድታደምጡ በድጋሚ ጋብዛለሁ።
ቅዱስ ነቢያት ምዕራፍ 32 ከቁጥር 7 እዚህ ማህበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። የቤተክርስቲያን ባህሪ ያንን ሁልጊዜ በተለያዩ መድረኮች ላይ የምናስተምራቸው ቤተክርስቲያንም ከቀደሙት አበው ጀምሮ ስለ ባህሪያቶቿ ስንማር ስናስተምር መተናልና ማናት ቤተክርስቲያን የሚለውን እናነሳለን። ከእነዚህ አራቱ ባህሪያት በተለይ ማለት ነው ከእነዚህ ውስጥ አንደኛው ነው ቤተክርስቲያን ቅድስት ናት ብለን እናገራለን። ቤተክርስቲያን ቅድስት ናት፣ በክርስቶስ ደም የተዋጀች፣ በክርስቶስ ደም የተቀደሰች የነጻች ናት ቤተክርስቲያን። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ጻፈላቸው መልእክቱ ክርስቶስ ቤተክርስቲያንን እንደወደዳት አካሉም እንዳደረጋት ባለም ሚስቱን እንደዚህ ይወደዳል። ክርስቶስ ለቤተክርስቲያን ራሱን አሳልፎ እንደሰጠላት ባለም እንደዚህ ቤተክርስቲያን ለክርስቶስ እንደምትታዘዝ እንደምትገዛለት ሚስቱም ለባሏ ትታዘዝ ትገዛለት ያለ ያስተማረን መልእክት አለ ማለት ነው። ከዚህ መነሳት ክርስቶስ ቤተክርስቲያንን ወዷታል፣ ቀድሷታል፣ አክብሯታል፣ ለይቷታል። በሐዋርያት ሥራ 28 ላይ سنመለከት በገዛ ደሙ ይዋጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ ተብሎ የተነገረውና በደሙ የተቀደሰች በደሙ የተመሰረተች እቺ ቅድስት የሆነች ቤተክርስቲያን ባህሪዋ ነው ቅድስት። እግዚአብሔር በባህሪው ቅዱስ እንደሆነ ሁሉ ለቤተክርስቲያንም በባህሪዋ ቅድስት ናት። እርኩሰት የማይገኝባት ህፈት የማይገኝባት ቤተክርስቲያን ናት። ስለዚህ ከዚህ ቅድስና አመነሳት ሰዎች ወደ ቤተክርስቲያን ሲመጡ የቤተክርስቲያንን ባህሪ ህይወታቸው ለማድረግ ነው። ቤተክርስቲያን ቅድስት እንደሆነች ሁሉ እንድንቀደስ ነው መንመጣው ማለት ነው። ይሄን ቅድስናዋን ካሰብን ሰው ለመቀደስ ወዴት ነው መጣት መቻል ያለበት? ወደ ቤተክርስቲያን ነው። ሐዋርያው በተደጋጋሚ የሚያስቀምጣቸው ነገሮች አሉ። ትቀደሱ ዘንድ ፈልጉ እያለ ማለት ነው። ስለዚህ ሰዎች ለመቀደስ፣ ለመንጻት፣ ለመለወጥ ወደ ቤተክርስቲያን ይመጣል። ቤተክርስቲያን ትቀድሳለች። ለምንድን ነው የምትቀድሰው? ቅድስና የባህሪዋ ገንዘብ ነው በቃ ማለት ነው። በክርስቶስ አማካኝነት ያገኘችው የባህሪ ገንዘቧ ስለሆነ ቅድስት ናት ነው። ሁለተኛው የቤተክርስቲያን ባህሪ አንዲት ነው። ሁልጊዜ ሰዎች በሃይማኖት ሲኖሩ ሊኖሩ የሚገባው በዚች አንዲት በሆነች ቤተክርስቲያን ውስጥ ነው። ቤተክርስቲያን አንዲት ናት ብለን ስንናገር ከዘመነ ሐዋርያት ጀምሮ ወይም ደግሞ ከዓለመ መላእክት አንስቶ እስከ ህልቀተ ዓለም እስከ ህልቀተ ፍጻሜ ድረስ ብንመለከት አንዲት የሆነች ቤተክርስቲያን የምታስተምረው የምትሰብከው የምትናገረው እግዚአብሔርና እግዚአብሔርን ነው። በሌላ መልኩ ደግሞ سنመለከት እግዚአብሔርን የወደዱ እግዚአብሔርን ያከበሩ ቅዱሳንን ነው የምታስተምረው ማለት ነው። ስለዚህ ይህ ባህሪዋ የማይለወጥ ነው። በዘመን ብዛት የቤተክርስቲያን ያስተምህሮት ሂደት ወይም ዶግማቲክ ሆነው ነገር አይቀየርም ማለት ነው። ይሄ አንድነቷን የሚያሳየው እኛ ወደ ቤተክርስቲያን በመንገባበት ጊዜ ይሄ አንዲት የሚለውን ባህሪዋን ካወቅን ከሷ ጋር እንተባበራለን ማለት ነው። ከትምህርቷ ጋር እንተባበራለን፣ ከመክሯ ጋር እንተባበራለን፣ ከዝማሪዋ ጋር እንተባበራለን፣ ከስርዓቷ ጋር እንተባበራለን፣ ከእያንዳንዱ መንፈሳዊ አገልግሎቷ ጋር በሙሉ እንተባበራለን ማለት ነው። ይህ መተባበራችን ምን ያደርገናል ማለት ነው? ሰዎች ወይም ክርስቲያኖች የክርስቶስ አካል እንዲሆኑ ያደርጋቸዋል ማለት ነው። እኛ ብዙዎች ስንሆን አንድ ነን እንዳለ ቅዱስ ጳውሎስ፣ ብዙዎች ስንሆን የተለያዩ ብልቶች ስንሆን፣ ነገር ግን አንድ የሆነው በባለቤቱ በክርስቶስ አማካኝነት ስለሆነ ይሄኛውን ነገር ለናስብ ይገባል ማለት ነው። አንዲት ናት ቅድስት ናት ያልነው ከዚህ አንጻር ነው ማለት ነው። በሌላ መልኩ ሐዋርያት ናት ቤተክርስቲያን። ወደ ቤተክርስቲያን የሚገባ ሰው እውነተኛ የሆነ ወተተ ወንጌሏን ሰምቶ ይህንንም ደግሞ ጠብቆ ለትውልድ የማስተላለፍ ግዴታ አለበት ማለት ነው። ቤተክርስቲያን ሐዋርያዊት ናት ብለን ስንናገር በክርስቶስ ደም ተመስርታለች፣ በሐዋርያት ስብከት ደግሞ ጸንታለች። ሐዋርያት ያስተማሩት ፈጣሪያቸውን ነው። ሐዋርያት ያስተማሩት አምላካቸውን ነው፣ ጌታቸውን ነው ማለት ነው። ስለዚህ ሐዋርያት ይሄኛውን ካስተማሩ የእኛ ትምህርት ከሐዋርያት ትምህርት ሊለይ አይገባም። የእኛ አስተሳሰብ ከሐዋርያት አስተሳሰብ ሊለይ አይገባም። የእኛ እምነት ከሐዋርያት እምነት ሊለይ አይገባም። እንደውም ቅዱስ ጳውሎስ
ለገላትያ ሰዎች የጻፈላቸው መልእክት ላይ በዚህ በገላትያ መልእክቱ ምዕራፍ 2 ላይ በጣም የሚገርም መልእክት ያስቀምጣል። ማለት ምዕራፍ 2 ቁጥር 1 ጀምሮ ከ14 ዓመት በኋላ እንደተገለጠልኝ ወደ ኢየሩሳሌም ዳግመኛ ደግሞ ተመለስኩኝ ሁለተኛ ወጣው ይላል። እንደተገለጠልኝም ወጣው ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አሳወቅኳቸው። ዋነኞች ነብይባሉ እንግዲህ ዋነኞች ያላቸው ማለት ነው ሐዋርያት ከሱ ቀድሞ በመጠራት ይቀድማል ከሱ ቀድሞ ማለት ነው። ስለዚህ እነዚህ ሐዋርያት ከሱ ቀድሞ በመምጣታቸው ከቅዱስ ጳውሎስ ቀድሞ በመምጣታቸው የሱ ህይወት የሱ መንገድ የሱ የማስተማር ሂደት ከሐዋርያት ጋር መፋለስ እንደሌለበት ያምናል። አሁን ሁላችንም ልናውቀው የሚገባው ነገር ቅዱስ ጳውሎስ በተሰጠው ጸጋ አንጻር ስንመለከተው ከሌሎች ሐዋርያት በበለጠ መልኩ በአገልግሎቱ ተደራሽነቱን እናያለን። ከመልእክታት አንጻር ብንመለከት 14 መልእክታትን ጽፏል። ያልዞረባቸው ከተሞች የሉም፣ ያልተቀበላቸው መከራዎች የሉም። እነዚህን ሁሉ ነገሮች እንደምሳል ቆጥር እለት እለት የሚያሳስበኝ ቤተክርስቲያናት ሐሳብ ነው ያለ ሲናገር እንሰማዋለን። ግን እኔ በራሴ ጸጋ አገለግላለሁ እኔ ራሴ በራሴ መንገድ እሄዳለሁ አላለም ማለት ነው። በሐዋርያት መንገድ መሰረቱ አንድ ስለሆነ ማንም ሰው ሌላ መሰረት እንዲመሰረት አልተፈቀደለትም አይጠበቅበትም። በተመሰረተው ላይ ግን እንዴት ማነጽ እንደሚገባው እያሰበና እያስተዋለ በዛ ነገር ላይ ያነጻል። እኛ እንግዲህ የሐዋርያት ልጆች ነን የሚያስብለን ቤተክርስቲያን ሐዋርያዊት በመሆኗል። ስለዚህ ሐዋርያት የሆነች ቤተክርስቲያን ደግሞ እውነተኛ ትምህርቷ ሳይከለስ ሳይበረዝ ዛሬ ደርሷልና ይሄን በማሰብ ወደ ቤተክርስቲያን መሄድ መቻል አለብን። በአራተኛ ደረጃ ኩላዊት ብለን የምንነግ የሁሉ ናት ቤተክርስቲያን። የሁሉ ናት ከተባለ ይቺ ቤተክርስቲያን ሀብታም ደሃ የማይለይባት ወፍራም ቀጭን ተብሎ የማይገለኝባት በዘር በተለያዩ ምድራዊ መመዘኛዎች ሚዛን የማይመዘንባት ወይ ሚዛን የማይደፋባት እውነተኛ ቤት ማነት ቤተክርስቲያን ናት። ቤተክርስቲያን ለጻድቁ ብቻ አይደለም የተሰራችው። ቤተክርስቲያን ሀጡም እንዲጸድቅባት ጻድቁ ቅድስናው ንጽህናው ጽድቁ እንዲጨምርበት ባለበት እንዳይቆም ሀጡ ደግሞ ከኃጢአቱ ተመልሶ ከርኩሰቱ ነስቶ እንዲቀደስባት ቤተክርስቲያን ተሰርታለች ማለት ነው። ይህቺ ቤተክርስቲያን በማስተዳደር በመምራት አንጻር መዋቅራት ቢኖሩትም ግን የሁሉም ናት። ቤተክርስቲያን የኔ ናት ተብሎ በግላ አትጠራም። ቤተክርስቲያን የኛ ናት፣ የምንሰባሰብባት፣ የምንከብርባት፣ ቅዱስ ሥጋው ክቡር ደሙን የምንመገብባት፣ በምስጋና መስዋዕት ደግሞ በእግዚአብሔር ፊት የምንቀርብባት እውነተኛ የቷ አማናይቷ ቤት ቤተክርስቲያን ናት። ስለዚህ ስንገባ ይሄን አስበን ኃጢአት ሊኖርብን ይችላል፣ በበደል ምክንያት አንገታችንን እናቀረቅር እንችላለን። ነገር ግን ባይተዋር ግን ምንድን ነው አይደል? ቤተክርስቲያን የሁሉም ናት፣ በሁሉ ቦታ ያለች ደግሞ የሁሉም ናት። ስለዚህ እነዚህ ባህሪያቶቿን አስቀድሞ ብናስብ ለእኛ ለመንፈሳዊ ሕይወት መለወጥ ለመስተካከል የተሻለ እድል ይገጥማል ብዬ አስባለሁ። አባቱን ጠይቅ ያስታውቅልሃል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7 በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።